ሰላም ፍቅር ለሀገራችን ኢትዮጵያ። ሰላም ፍቅር ለሀገራችን ኢትዮጵያ። ለዩቲዩብ ቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ በመቀጠልም የደወል ምልክቷን አንዴ በመጥቆር ቤተሰብ ይሁኑ። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮቲዩ ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። መልካም መረጃ። በቤይሩት የምትገኙ እህቶች ዶላርን በተመለከተ አይደለም፣ ሰፍ እንዳትሉ ዶላር መስሏችሁ ልባችሁን ከማስደነግጣችሁ ብዬ ነው ይቅርታና፣ ነገር ግን የተሳፋሪዎች ማስታወቂያ ነው። ስለዚህ ወደ ሀገራችሁ ለመግባት ያሰባችሁ በቆንስላው ሁሉ ነገር ጨርሳችሁ ወደ ሀገራችሁ ለመግባት እድሉ የተሳካላችሁ ልጆች በሙሉ እዚህ ጋር ከማክሰኞ እስከ እሁድ ድረስ በረራ አለ ማለት ነውና፣ የማክሰኞ፣ የሮብ፣ የሐሙስ፣ የአርብ፣ የእሁድና የቅዳሜ ተብሎ ለያይተው እዚህ ጋር ያወጡት ማለት ነውና፣ ማሳሰቢያዎችም አሉ። እንደገናም ደግሞ የሰኞ፣ የማክሰኞ፣ የሮብ መዳድቦ ነው እና ያወጡትኝ። በደንብ አድርጋቸው ልብ ልትሉ ይገባልኝ። አንዳንድ እህቶች ደግሞ እኛ ማንበብ አንችልም እና ማንበብ ስለማንችል ነው ያላችሁኝ እህቶች አላችሁ። ነገር ግን ምንም ቢሆን በአማርኛም ሆነ በእንግሊዘኛ እናንተ የራሳችሁ ስም ታውቃላችሁ አይደለ? የራሳችሁ ስም እንዴት እንደሆነ ስፔሊንግ እንዴት እንደሆነ የሚጻፈው ስለምታውቁ እዚህ ጋ እኔ ረጋ እያለኩ ነው የማሳያችሁ። ምክንያቱም እንደዚህ ቶሎ አላፈጥ ነው ማለት ነው እና ስለዚህ ረጋ እያልኩ ስለሆነ የማሳያችሁ በደንብ ሆኖ የእናንተን ስም ለማየት ወይም ደግሞ የእናንተን ስም ከየትኛው ነው ያለ፣ ከሐሙስ ነው ያለ፣ ከአርብ ነው ያለ፣ ከቅዳሜ ወይንስ ከእሁድ የሚለውን በደንብ አድርጋችሁ እናንተ እንድታዩት ለማለት እንደዚህ ቶሎ ሳይሆን ቀስ እያደረኩ ነው የማሳያችሁ ማለት ነው። ስለዚህ አሁን የወጣውን የተሳፋሪ ማስታወቂያ አቀርብላችኋለሁ። ከዚህ ቀደም በተገለጸው መሰረት ስማችሁ ከዚህ በታች የተጠቀሰው ግለሰቦች ወደ የምትጓዙ በመሆኑ ከማክሰኞ እስከ እሁድ ባሉት ቀናት እንደ አውሮፓውያን አቆጣጠር ከጃንዋሪ 14 2020 እስከ ጃንዋሪ 19 2020 ከምሽቱ 8 ፒኤም ሰዓት ጀምሮ በራፊቅ ሀሪር ዓለም አቀፍ አውሮፕላን ማረፊያ እንድትገኙ እንገልጻለን ይላል። እዚህ ጋር መጀመሪያ የምትሳፈሩት ወይም ደግሞ የመጀመሪያዎቹ ተሳፋሪዎች ማክሰኞ ነው የሚሆነው ማለት ነው። ማክሰኞ ጃንዋሪ 14 2020 ማለት ነው። እንግዲህ ጃንዋሪ 14 2020 ማለት ዛሬ ጃንዋሪ 10 ነው፣ ከአራት ቀን በኋላ ማለት ነው። ዛሬ አርብ ነው አይደለ? ቅዳሜ፣ እሁድ፣ ሰኞ፣ ማክሰኞ ማለት ነው። ስለዚህ ከአራት ቀን በኋላ ይህ መረጃ ትናንት ወደ ማታ አካባቢ ነው የወጣው። ስለዚህ የመጀመሪያ ተሳፋሪዎች አራት ቀን አላችሁ ማለት ነው። ዛሬ አራት ነው። ስለዚህ በ14 ሰው ነው የምትሳፈሩ፣ አራት ቀን አላችሁ ማለት ነው። የመጀመሪያው ቀን ወይንም የማክሰኞ ተሳፋሪዎች በቁጥር 50 ልጆች ናችሁ። 50 ልጆች ናችሁ። ወደ ዝርዝሩ ከመግባቴ በፊት ይህንን መረጃ የሚያስፈልጋችሁ በርካታ እህቶቻችን አሉ፣ እህቶቻችንም ሆነ ወንድሞቻችን ማለት ነው። እና ስለዚህ ይሄንን መወጡ ስማቸው ወጥቶ ወደ ሀገራቸው መግባታቸውን የማያውቁ ልጆች አሉ፣ ምክንያቱም ብዙን ጊዜ መረጃ ስለማይደርሳቸው ማለት ነው። እና ስለዚህ ሸር እያደረጋችሁ ለሁሉም እዚህ ውስጥ ላሉ በሙሉ ወይንም ደግሞ እድሉ እንዳያመልጣቸው እነሱ ያልወጣ መስሏቸው እስካሁን እየጠበቁ ያሉ እህቶቻችን ወደ ሀገራቸው ለመግባት አስበው ነገር ግን ሳያዩት ቀርተው እንዳያልፋቸው ማለት ነው እና እናንተ ሸር እያደረጋችሁ ወደ ተለያዩ የፌስቡክ ግሩፖች፣ ገጾች፣ ወደ ተለያዩ ነገሮች ለጓደኞቻችሁ ለተለያዩ ነገሮች ሸር እያደረጋችሁ እንዳዩት አድርጉ ማለት ነው እና ስለዚህ እንዳያመልጣቸው። ምክንያቱም ካመለጣቸው ድጋሚ በምንም ይሁን በምንም ምክንያት የሀገሪቱ መንግስት ሌላ ድጋሚ ወይንም ደግሞ ቆንስላው ባይሰጥም ወይም ደግሞ ድጋሚ እድል ባያገኙ ያው ምንም አይነት አማራጭ የለም ወይም ደግሞ እሱ ተጠያቂ እንዳልሆነ ነው እና ስለዚህ ፕሊስ እንዳያመልጣቸው ሁላችሁም ቢሆን እነዚህ እህት ወንድሞቻችን እንዲያገኙ ማለት ነው። መጀመሪያ ላይ የምትገኘ ሄለን ነች። ከሄለን ሰይፈ ንጋቱ ከእሷ ጀምሮ እስከ 21 ይታያቸዋል። እዚህ ጋር እስከ መዓዛ ድረስ ማለት ነው እና በደንብ አድርጋችሁ እናንተ እንዲታያችሁ እንደዚህ ፎቶውን እለጥፍላችኋለሁ። ችግር የለም፣ ፎቶውን ስለምለጥፍላችሁ ችግር የለውም። ስለዚህ ፎቶውን እለጥፈዋለሁ፣ እናንተም በደንብ አድርጋችሁ የራሳችሁን ስም ታያላችሁ ማለት ነው። ምንም ቢሆን ማንበብ እንኳን ባትችሉ የራሳችሁን ስም ስለምታውቁ ማለት ነው እና ከ22 እስከ 43
ፎቶውን ስለምለጥፍላችሁ ችግር የለውም። ስለዚህ እናንተ በደንብ ታዩታላችሁ ማለት ነውና ከ44 እስከ 50 እንደምታዩት ከ44 እስከ 50 ሙሉ መቤት ናት። እንግዲህ መጨረሻዋ ማለት ነው የማክሰኞ ተሳፋሪዎች ከዛ ሮብ ጃንዋሪ 15/2020 ተሳፋሪዎች እንደምታዩት እዚህ ጋር ከ1 እስከ 21 እስከ ሀዊ ድረስ እንደምታዩት ይሄንን ይመስላል። የሰማችሁ መቅደም ተከተል ሁለት ጀምሮ ደግሞ እስከ 43 እዚህ ጋር በዚህ መልኩ እንደምታዩ ስማችሁን ይሄን ይመስላል። መጨረሻዋ ጥሩ ጥላሁን ነች። ከ43 እስከ 55 የሮብ ተሳፋሪዎች 55 ልጆች ናቸው። ከማክሰኞ 5 ልጅ ጭማሪ አለ ማለት ነው። ስለዚህ ከ43 እስከ 55 ደግሞ እስከ ወርቅነሽ ይኸው መጨረሻዋ ከጥሩ እስከ ወርቅነሽ ማለት ነው። ከዛ ወደ ሐሙስ እንሄዳለን። የሐሙስ ጃንዋሪ 16/2020 ተሳፋሪዎች ደግሞ እንደምታዩት ከ1 እስከ 21 ማለት ነው። ከቦነቱ እስከ እማዋይ ከ1 እስከ 21 ማለት ነው። እንደምታያችሁ እዚህ ጋር ከዛ ከ22 እስከ 31 የሐሙስ ተሳፋሪዎች 31 ልጆች ብቻ ናቸው። ከዛ የአርብ እንሄዳለን። አርብ ጃንዋሪ 17/2020 ተሳፋሪዎች ደግሞ እንደምታዩት ከ1 እስከ 21 ማለት ነው። ከወርቂቱ እስከ ዘቢባ ከዛ ከ22 እስከ 29 የአርብ ደግሞ 29 ልጆች ብቻ ናቸው። አርብ ደግሞ 29 ልጆች ብቻ ናቸው ማለት ነውና በዚህ መልኩ ይኸው። ከዛ የቅዳሜ ጃንዋሪ 18/2020 ተሳፋሪው ከ1 እስከ 21 እንደምታዩት ከ1 እስከ 21 ከአሚራ መሐመድ እስከ አለምነሽ ማለት ነውና ይሄት እንደምታዩት ከዛ ከ22 እስከ 27 የቅዳሜ ደግሞ 27 ልጆች ብቻ ናቸው ማለት ነው። ቅዳሜ 27 ልጆች ብቻ ናቸው ማለት ነውና የቀነሰ እየመጣ ነው። እንግዲህ በዛ በርከት ያላችሁ ልጆች የመጀመሪያው የማክሰኞ 55 ቀጣይ ሮብ ደግሞ ማክሰኞ 50 ልጆች ስትሆኑ ሮብ ደግሞ 55 ናችሁ። ከዛ በኋላ ግን እየቀነሰ ነው የመጣው ማለት ነው። የእሁድ ጃንዋሪ 19/2020 ተሳፋሪዎች ደግሞ ከ1 ጀምሮ እስከ 21 እዚህ ጋር ያውላችሁ ናቀች እስከ ብርቁ እንደምታዩት ይኸው። ከዛ ከ22 እስከ 43 ደግሞ እንደምታዩት ይኸው ብዙ እስከ ሰነ አያት እዚህ ጋር ይኸው እንደምታዩት። ከዛ እስከ 46 ማለት ነው። ከ43 እስከ 46 የሆር ደግሞ 46 ልጆች ብቻ ናችሁ እንደዚህ እንደምታዩት ማለት ነው። ከዛ ማሳሰቢያ ያለ እንደሚታያችሁ የጉዞ ሰነድ እና የትራንስፖርት ትኬት እዛው አውሮፕላን ማረፊያ ቆንስላ ጽህፈት ቤቱ ሰራተኞች የሚሰጥ መሆኑን በተጠቀሰው ቀንና ሰዓት በቦታው እንድትገኙ እያሳሰብን በመዘግየትም ሆነ በእለቱ ባለመገኘት ምክንያት ለሚፈጠሩ ችግሮች ቆንስላ ጽህፈት ቤቱ ኃላፊነት የማይወስድ መሆኑን ከወዲሁ ያስገነዝባል ይላለኝ። እንግዲህ ብዙዎቻችሁ ማንበብ አንችልም፣ ስለዚህ አቅርቢልን ላላችሁ ልጆች በዚህ መልኩ አቅርቢ ያለው ማለት ነው። እና እንግዲህ እንኳን ደስ አላችሁ ብያለሁ። እድሉን አግኝታችሁ ወደ ሀገራችሁ የምትገቡ ልጆች እንኳን ደስ አላችሁ ብያለሁ። ስለዚህ ሁላችሁም ቢሆን ይህን ጥሩ እድል ነው። ምክንያቱም ይህንን እድል ያላገኙ በርካታ ሌላ ሀገር የሚኖሩ እህት ወንድሞቻችን ስላሉ የጥሩ እድል ነው ብዬ ማስበው። በሰላም ለሀገራችሁ መሬት፣ ለእናት አባቶቻችሁ፣ ለዘመድ አዝማዶቻችሁ በሰላም ያደርሳችሁ። ላለው መልካም ጉዞ ቻው።